የተወደዳችሁ በመላው ዓለም የምትገኙ የኢትዮ ሚዲያ አድማጭ ተመልካቾች፣ የዕለቱን ልዩና መሰማት ያለባቸው መረጃዎች ሰዓቱን ጠብቀን ይዘንላችሁ ቀርበናል። ላይክ በማድረግ ማድመጥ እንድትጀምሩ ጋብዘናል። በጋዛ ጦርነትና በቀይ ባህር ግጭት ዙሪያ አዳዲስ መረጃዎች የምትሰሙ ይሆናል። በቅድሚያ ዋና ዋናዎቹ፣ የእስራኤል መተማመኛ የሆኑት አይረን ዶም አየር መከላከያዎች በሚሳኤል መውደማቸው ተገልጿል። ሂዝቦላ በእስራኤል አይረን ዶም ሚሳኤል ስርዓት ላይ የሰው አልባ አውሮፕላን ጥቃት ማድረሱን አስታውቋል። የሊባኖስ ሂዝቦላ ቡድን በሰሜናዊ ግዛት ክፍል የሚገኘው የእስራኤል አይረን ዶም ሚሳኤል ስርዓት በሰው አልባ አውሮፕላን ወይንም ድሮን ማውደሙን ገልጿል። የሊባኖሱ አልማናር የቴሌቪዥን ጣቢያ ባሰራጨው መግለጫ ቡድኑ በእስራኤል ሚሳኤል ስርዓትና በአገዛዙ የሰፈር አቅራቢያ ሁለት የካሚካዚ ሰው አልባ አውሮፕላኖች ጥቃት ተሰንዝሯል ብለዋል። ቡድኑ ይህ የሰው አልባ አውሮፕላን ጥቃት የደረሰው በጋዛ ሰርጥ ላሉ የፍልስጤም ወገኖቻችን ድጋፍ ለማሳየት ነው በማለት ተናግሯል። እስካሁን በተካሄደው አሰቃቂ ጥቃት ወደ 25,900 የሚጠጉ ፍልስጤማውያን ተገድለዋል። 700 ሴቶችና ህጻናት እና ታዳጊዎች መሆናቸውንም የተባበሩት መንግስታት አስታውቋል። ሌሎች 64,110 ሰዎችም ቆስለዋል። ጦርነቱ መጀመሩን ተከትሎ የእስራኤል አገዛዝ በሊባኖስ ላይ አልፎ አልፎ ጥቃቶችን ሰንዝሯል። ይህም ከሂዝቦላ ጋር የተኩስ እርምታ እንዲፈጠር አድርጓል። በሌላ በኩል አሜሪካና እስራኤል የተኩስ አቁም ተደርጎ ታጋቾች እንዲለቀቁ ሐማስን እየተማጸኑት ይገኛል ተብሏል። ስምምነት ከተደረሰ ከመቶ በላይ ታጋቾች ሲለቀቁ በሺ የሚቆጠሩ ፍልስጤማውያን እስረኞች ነጻ ይወጣሉ ተብሏል። ሐማስ ከስምምነት በፊት እስራኤል ጦሯን ከአንዳንድ ከጋዛ አካባቢዎች እንድታስወጣ ይፈልጋል ተብሏል። በዚህ የተነሳ በሁለቱ ወገኖች መካከል የሚደረግ ስምምነት አደጋ ላይ ወድቋል። የሲአይኤና የሞሳድ አለቆችም ከኳታርና ከግብፅ አስታራቂዎች ጋር የታገቱትን ለማስለቀቅ ወሳኝ ንግግሮችን ሊያደርጉ መሆኑ ተገልጿል። ለውይይት ሊዳርግ የሚችለው ስምምነት ሁሉም ታጋቾች በየደረጃው እንዲፈቱ ያደርጋል። ጦርነቱን ቆሞ በሺዎች የሚቆጠሩ ፍልስጤማውያን እስረኞች ነጻ እንዲወጡ ይደረጋል ተብሏል። የሞሳድና የሲአይኤ ዳይሬክተሮች በሚቀጥሉት ቀናት ውስጥ ከኳታር ጠቅላይ ሚኒስትር ጋር በጋዛ ሰርጥ ጊዜያዊ ተኩስ አቁምና የታጋቾችን መለቀቅ በተመለከተ ለመወያየት ተዘጋጅተዋል። የሲአይኤ ዳይሬክተር ዊሊያም በርንስ እና የሞሳድ ኃላፊ ዴቪድ ባርኒያ ከኳታር ጠቅላይ ሚኒስትርና የውጭ ጉዳይ ሚኒስትር ሼክ መሐመድ ቢን አብዱራህማን አልታኒ ጋር በመገናኘት በኦክቶበር 7 ሐማስ በደቡባዊ እስራኤል ላይ በፈጸመው ጥቃት ወቅት የተወሰዱትን ቀሪ 132 ታጋቾችን ለማስፈታትና ሰብአዊ ድጋፍ እንዲገባ ይወያያሉ። ይህ በእንዲህ ያለ አይሲጂ በጋዛ የእስራኤል ዘር ማጥፋት ወንጀል ላይ ብይን ሊሰጥ መሆኑ አስታውቋል። የዓለም አቀፍ ፍርድ ቤት አይሲጂ በጋዛ ውስጥ በተፈጸመው ወንጀል በእስራኤል ላይ ጊዜያዊ እርምጃዎች እንደሚወስድ ይጠበቃል ሲል አልጀዚራ ዘግቧል። ደቡብ አፍሪካ ባቀረበችው ጥያቄ ላይም ዛሬ ውሳኔ ይሰጣል። ፍርድ ቤቱ በተያዘው የፍልስጤም ግዛቶችና በእስራኤል ዘር ማጥፋት ክስ ላይ ከሰዓታት በኋላ ብይን ይሰጣል። ችሎቱ ለአንድ ሰዓት ይቆያል ተብሎም ይጠበቃል። ፍርድ ቤቱ እስራኤል ዘር ማጥፋት ድርጊቶችን ፈጽማለች ብሎ ለመደምደም ከሶስት እስከ አራት ዓመታት የሚወስድ ሂደት ነው። ነገር ግን እስራኤል ጥቃቷን እንድታቆም የሚያስገድድ ትዕዛዝ ይሰጣል ተብሎ ይጠበቃል። ደቡብ አፍሪካ በርካታ የአደጋ ጊዜ እርምጃዎችን ጠይቃለች። እስራኤል በጋዛ ወታደራዊ እንቅስቃሴ እንድታቆም፣ ወታደራዊ ዘመቻውን ከዚህ በላይ እንዳታሳድግና በቂ ሰብአዊ እርዳታ ወደ ፍልስጤም ግዛት እንዲገባ መፍቀድን ጨምሮ ሲል አልጀዚራ ዘግቧል። የአይሲጂ ውሳኔ የመጨረሻና የይግባኝ ሂደት ባይኖረውም ፍርዱን የሚያስፈጽምበት መንገድ እንደሌለው ተገልጿል። እስራኤል ዓለም አቀፍ ፍርድ ቤት በጉዳዩ ላይ የዳኝነት ስልጣን የለውም ስትል የደቡብ አፍሪካን የዘር ማጥፋት ውንጀላ በጣም የተዛባና የደም ስም ማጥፋት በማለት ውድቅ አድርጋለች። ሐማስ እስራኤል ምላሽ ከሰጠች በኋላ በሰጠው መግለጫ አይሲጂ የሚሰጠውን ማንኛውንም የተኩስ አቁም ትዕዛዝ
እንደሚያከብር ገልጸዋል። በሌላ በኩል በመቶ ሺዎች የሚቆጥሩ ለቀው እንዲወጡ በታዘዙበት በካን ዩኑስ በአየር በምድር የሚፈጸመው ጥቃትም ቀጥሏል። በከተማው ያለ እረፍት የቦምብ ድብደባ እንደቀጠለ ሲሆን ነዋሪዎቹ በጥቃቱ ምክንያት መሸሽ እንደማይችሉ ገልጸዋል። እስራኤል በጋዛ ድንበር ላይ ድንበር ለመቀየር እየሞከረች መሆኑን ተገልጸዋል። ከጥቅምት 7 ጀምሮ እስራኤል በራሷና በተከበበው መንደር መካከል የመከላከያ ቀጠና ለመፍጠር ስትሞክር የእስራኤል ጦር ከጥቅምት 7 ጀምሮ በጋዛ ውስጥ የሚገኙትን በመቶዎች የሚቆጥሩ ህንፃዎችን እንዳፈረሰ የሳተላይት ምስሎች አሳይተዋል። እርምጃው በአሜሪካ ጭምር ድጋፍ እንዳጣ እየተገለጸ ይገኛል። በተመሳሳይ UNRWA በካን ዩኑስ ማሰልጠኛ ማዕከል ከኦክቶበር 7 ጀምሮ 22 ጊዜ ጥቃት ተፈጽመዋል ብለዋል። የተባበሩት መንግስታት ድርጅት የፍልስጤም ስደተኞች እርዳታና ስራዎች ኤጀንሲ በደቡባዊ ጋዛ ካን ዩኑስ የሚገኘው የማሰልጠኛ ማዕከሉ ለአምስት ቀናት ያህል ተከቦ ተደጋጋሚ ሞትና የአካል ጉዳት መድረሱን ገልጸዋል። ጦርነቱ ከተጀመረ ጊዜ አንስቶ 22 ጊዜ ያህል በቀጥታም ሆነ በተዘዋዋሪ በወታደራዊ እንቅስቃሴ ተጎድተዋል ሲል በመግለጫው ላይ ገልጸዋል። መግለጫው ረቡዕ 800 ተፈናቃዮች ያሉበት ህንፃ በታንክ ተመትቶ ቢያንስ 13 ሰዎች ሲገደሉ 56 ሰዎች ደግሞ ቆስለዋል ብለዋል። የዩኤንአርደብሊውኤ ኃላፊ ቶማስ ኋይት የእስራኤላውያንን የታንክ ጥቃቶች ተጠያቂ አድርገዋል። ጥቃቱ በዓለም አቀፍ ደረጃም ተወግዘዋል። የእስራኤል ጦር በጉዳዩ ላይ ምርመራ እያካሄደ መሆኑን ገልጸዋል። ነገር ግን የእስራኤል አውሮፕላኖች ወይንም የጦር መሳሪያው ተጠያቂ መሆናቸውን ውድቅ አድርገዋል። ለጥቃቱ ተጠያቂ ሐማስ ነው የሚለውንም እያጣራሁ ነው ብለዋል። በሌላ መረጃ የእስራኤል ምርኮኞች ቤተሰቦች ኔታንያሁ ታጋቾችን ለማስለቀቅ ማንኛውንም ስምምነት እንዲያደርግ ይፈልጋሉ ሲል አልጀዚራ ዘግቧል። የታሳሪዎቹ ጉዳይ በእስራኤል ማህበረሰብ ውስጥ እጅግ አስፈላጊና ስሜታዊ ነው ተብሏል። የታሳሪዎቹ ቤተሰቦች እስራኤል መንግስት ታጋቾችን ለማስለቀቅ በቂ እየሰራ አይደለም፣ እናም እንዲፈቱ በቂ ጥረት እያደረገ አይደለም ብለዋል። በጨለማ ውስጥ እንደታሰሩ ስለሚሰማቸው መንግስት ማንኛውንም አይነት ስምምነት ለማግኘት ወደ ድርድር ጠረጴዛው እንዲሄድ አሳስበዋል። ነገር ግን የእስራኤሉ ጠቅላይ ሚኒስትር ምርኮኞቹን ለመመለስ ብቸኛው መንገድ ወታደራዊ ግፊት ብቻ ነው ሲሉ ከሶስት ወራት በላይ አጥብቀው ኖረዋል። እናም ጦርነቱ የሚያበቃበት ብቸኛው መንገድ ሁሉም የእስራኤል ወታደራዊ ዓላማዎች ከሳኩ ብቻ ነው ብለዋል። ይህ በእንዲህ እንዳለ የእስራኤል ወታደሮች በጋዛ የአምቡላንስ ማዕከልን እና ሆስፒታሎችን በመክበብ ሰብአዊ እርዳታ የሚጠብቁ ሰላማዊ ሰዎችን ገድለዋል ሲል የተባበሩት መንግስታት ድርጅት ሪፖርት አድርጓል። በካን ዩኑስ፣ አላክሳ፣ ናስር አልአማል እና አልኬይር ሆስፒታሎች አካባቢ ከባድ ውጊያም እየተካሄደ ይገኛል። እናም ግጭቱን መሸሽ የሚችሉ ፍልስጤማውያን ወደ ደቡባዊ ራፋ ከተማ ደህንነቱ የተጠበቀ መተላለፊያ ባይኖርም እየተጓዙ ነው ሲል የተባበሩት መንግስታት ሪፖርት አድርጓል። የጋዛ ጤና ጥበቃ ሚኒስትር ረቡዕና ሐሙስ ከሰዓት በኋላ ባለው የ24 ሰዓት ጊዜ ውስጥ 200 ተጨማሪ ፍልስጤማውያን መገደላቸውና 370 መቁሰላቸውን አስታውቋል። የእስራኤሎች የፍልስጤም ቀይ ጨረቃ ማህበር የአምቡላንስ ዋና መስሪያ ቤትና በካን ዩኑስ አቅራቢያ የሚገኘውን አለማል ሆስፒታል መክበባቸውንም ቀጥለዋል። በሳምንቱ መጀመሪያ ላይ በአምቡላንስ ማዕከሉ መግቢያ በር ላይ በተፈጸመ ጥቃት 3 ሰዎች መገደላቸውና አንድ ሰው በአልአማል ሆስፒታል ላይ በተፈጸመ ጥቃት መሞቱ ተዘግቧል። እንዲሁም ሐሙስ ዕለት በጋዛ ከተማ ማዞሪያ ላይ የሰብአዊ እርዳታን በመጠባበቅ ላይ ያሉ በርካታ ፍልስጤማውያን በእስራኤል ወታደሮች ተተኩሶባቸው ጉዳት ደርሶባቸዋል። ቢያንስ 20 ሰዎች ሲገደሉ 150 ቆስለዋል፣ በርካቶቹም ከባድ ጉዳት ደርሶባቸዋል ሲል ዩኤን ኦቻ ዘግቧል። በተመሳሳይ በርኒ ሳንደርስ የኔታንያሁ መንግስት የፍልስጤም ህዝብን እያስራበ መሆኑን ገልጸዋል። የእስራኤሉ ጠቅላይ ሚኒስትር ቤንያሚን ኔታንያሁና የቀኝ ክንፍ መንግስት የፍልስጤም ህዝብን እያስራቡ ነው ሲሉ የአሜሪካ ሴናተር በርኒ ሳንደርስ ተናግረዋል። ካላድሏዊ የቦምብ ጥቃት በተጨማሪ እስራኤል አስፈላጊ ሰብአዊ እርዳታዎችን ለማድረስ ከባድ ገደቦችን እየጣለች ነው ብለዋል። ይህን አሰቃቂ ጦርነት ለማስቆም ዩኤስ ሁሉንም አቅሟን መጠቀም አለባት ሲሉ ሳንደርስ
በኤክስ ላይ ጽፈዋል። ደቡብ አፍሪካ በጋዛ ላይ እስራኤል ዘር ማጥፋት ወንጀል ፈጽማለች በሚል ክስ ብትመሰረትም አሜሪካ ግን ድጋፍ ማድረጓን ቀጥላለች። የተወደዳችሁ በመላ ዓለም የምትገኙ የኢትዮ ሚዲያ አድማጭ ተመልካቾች የዕለቱ መረጃዎች በዚሁ ተጠናቀዋል። ተጨማሪ መረጃዎች በትሎን ይደርሳችሁ ሰብስክራይብ ማድረግ የደውል ምልክቱን በመጫን ኢትዮ ሚዲያ ቤተሰብ ሁኑ።